ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችንና አድማጮቻችን፣ እንደምን ሰነበታችሁ? ይህ በቀጥታ የሚተላለፍ የኦሮሚያ ሚዲያ ኔትወርክ ስርጭት ነው። አድማጮቻችን፣ በህዝባዊ ወያኔ ሓርነት ትግራይ የሚመራው የኢትዮጵያ መንግስት በኦሮሞ ህዝብና በኦሮሚያ ሚዲያ ኔትወርክ ላይ የጀመረውን መጠነ ሰፊ የስም ማጥፋት ዘመቻ አጠናክሮ ቀጥሎበታል። በተለይ የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ የተለያዩ መግለጫዎችን ሰጥቷል። ይህንንና ሌሎች ጉዳዮችን በተመለከተ የኦሮሚያ ሚዲያ ኔትወርክ ዳይሬክተር አቶ ጀዋር መሐመድን እዚህ ጋብዣለሁ። አቶ ጀዋር መሐመድ፣ በመጀመሪያም እንኳን ደህና መጣህ እላለሁኝ። ጀዋር፣ ቃለመጠይቃችንን ወይ ደግሞ አስተያየትን ከመጀመሪያ በፊት የኢትዮጵያ ቴሌቪዥን ያስተላለፈውን ዜና ለአድማጮቻችን እናሰማና ከዛ እንጀምራለን። እስኪ የኢትዮጵያ ቴሌቪዥን ያስተላለፈውን ዜና አብረን እንከታተል። ከሳውዲም ሆነ ከቃታር ከግብፅም ሆነ ከተባበሩት አረብ ኤምሬቶች ጋር ከወትሮ በበለጠ መልካም ግንኙነት መስርተናል የሚሉት ጠቅላይ ሚኒስትሩ በተለይ ኦኤምኤን እና መሰል በናይል ሳት የሚተላለፉ መገናኛ ብዙሃን ላይ እርምጃ እንዲወሰድ ከግብፅ መንግስት ጋር ተስማምተናል ብለዋል። ኢትዮጵያን ለማተራመስ የተለያዩ የሚዲያ ተቋማት እየተጠቀሙ ያሉ እንደ ኦኤምኤን የመሳሰሉ ተቋማት በግብፅ መነሻ አድርገው የሚሰሩ መሆናቸውንና የግብፅ መንግስት በእነዚህ አካላት ላይ እንደ ወዳጅ አገር አስፈላጊውን እርምጃ መውሰድ እንዳለበት ተገልጿል። በዚህ ውይይትም ወቅት እርምጃ እንደሚወስዱም ቃል ገብቷል። በዚህም መሰረት ይሄ ተቋም ከግብፅ ተነስቶ የሚሰራቸውን ስራዎች በሙሉ እንዳስቆሙ ሪፖርት አድርገውልናል። በሂደትም ደግሞ በሕግ ተጠያቂ እንደሚያደርጓቸው፣ የተወሰኑትን ደግሞ እንዳሰሯቸውም ገልጸውልናል። እንግዲህ እየሳክ እንደሆነ ይገባኛል። አቶ ጀዋር መሐመድ፣ እንግዲህ ካይሮ ያለው የኦኤምኤን ተዘግቷል፣ በሰራተኞች ላይ እርምጃ ተወስዷል፣ ብዙ ብዙ ብለዋል ጠቅላይ ሚኒስትሩ። እና ያለ አስተያየት ምንድን ነው? ውሸቱን ነው፣ ዝም ብሎ ሲቀደድ ነው። ሁለት ነገር ነው የምንረዳው። አንደኛ ከዚህ በፊት የሞከሯቸው ነገሮች አሉ። ትዝ እንደሚለው የዛሬ 4 ወር አካባቢ እዛ በካይሮ አካባቢ የሚንቀሳቀሱ ኤጀንቶቻቸውን በመጠቀም በስቱዲዮ ላይ ጥቃት አድርሰው ነበረ። ውንጀላም በግብፅ መንግስት በኩል አድርሰው ነበረ። ያ ጥቃትም ተቀልብሷል። ያ ውንጀላም ክሊር ከሆነ በኋላ ወደ መደበኛ ስራችን ተመልሰን እየሰራን ያለንበት ሁኔታ ነው ያለው። የሚገርምህ ግን ብዙ ጊዜ ኢትዮጵያ የምናውቀው ነገር አለ። ይሄ ሰውዬ አሻንጉሊት እንደሆነ እና ኢትዮጵያን በተመለከተ የምንም አይነት በቂ እና ጊዜያዊ መረጃ እንደማይሰጠው ነው። ስለ ካይሮ ላይ ስለሆነ ሁኔታ 4 ወር ከቆየ በኋላ ነው የተነገረው። ልክ ዛሬ እንደሆነ ነገር አድርጎ ነው ሲያቀርብ ያለው እና በጣም ያሳዝንሃል። አንዳንዴ የአንድ ሀገር ጠቅላይ ሚኒስትር በተለይ እንደ ግንባር ቀደም ጠላት የሚሉትን ተቋም ላይ በእሳቸው በሚመሩት የደህንነት አካል የተወሰደ እርምጃ ለ4 ወር ሳይሰሙ ቆይተው ዛሬ መስማታቸው የሚገርም ነገር ነው። ግን ብዙም ለሚገርመን አይገባም። ምክንያቱም እሱ መሪ አይደለም። ኢትዮጵያ ውስጥ በተለይ በደህንነት እና በወታደራዊ እርምጃዎች ውስጥ ምንም አይነት ሚና እንደሌለው ስለምናውቅ አሁን የሚያቀርበው ነገር ብዙም ለሚገርመን አይደለም። ባለፉት 1 ወር 2 ወር መልኩን የቀየረ ብዙ አይነት ጫና በወሜን ላይ ለማድረግ እየተሞከረ ነው። ዛሬ ግብፅ ላይ የሚሉትን ቆይተዋል ሲጠይቁ ነበረ። የአሜሪካ መንግስት እንደጠየቁት እናውቃለን። በአውሮፓ ያሉትን ስቱዲዮች ጥቃት ለማድረስ እንዲዘጉ ከፍተኛ ጫና እያደረጉ እንደሆነ እናውቃለን። የሳተላይት ኩባንያዎችን በኃይልም በገንዘብም በፖለቲካም ጫና ሲያደርጉ እንደነበሩ እናውቃለን። ኦኤምኤን ግን ፕሮፌሽናል የሆነ ሚዲያ ነው። በእነዚህ ሀገራት ውስጥ ህጉን ባሟላ መልኩ፣ ሞራላዊ በሆነ መልኩ፣ ኃላፊነት በተሰማ መልኩ እየሰራ ያለ ነው። ወደፊትም እየሰራ ያለ ነው። ከእንግዲህም እያሰፋን የምንሄደው ነው እና ኃይለማርያም የተናገረው ነገር ከእውነት የራቀ ብቻ ሳይሆን ስርዓቱ ምን ያህል በኦኤምኤን ላይ ቁጭት እንዳለው እና ምን ያህል ኦኤምኤን ስርዓቱን እንዳንቀጠቀጠው የሚያሳይ ነው።
ምናልባት አቶ ጀዋር ግልጽ ለማድረግ እንግዲህ አቶ ኃይለማርያም ሁሉም ነገር እንዳለቀ እንደተዘጋ ሰዎች ሁሉ ግማሽ የታሰረም አለ ለፍርድም ቀርብም አለ ብዙ ነገር ብለዋል እና አሁን ያለበትን ሁኔታ ምናልባት እንደው ብዙ ሰዎች ያውቃሉ ለኃይለማርያም ራሱ ያለውን ሁኔታ ለማስታወስ አሁን እዛ እሱ የሚያወራበት ስቱዲዮ በምን አይነት አካባቢ ወይም እንቅስቃሴ በምን ሁኔታ ላይ እንደሚገኝ ብትገልጽልን። በሁሉም ቦታ ያሉ ስቱዲዮቻችን በሙሉ አቅማቸው እየሰሩ ያለበት በሰላም እየሰሩ ያለበት ሁኔታ ነው ያለው። ይሄን ለህዝባችን ለአድማጮቻችን ማረጋገጥ እንፈልጋለን። ማረጋገጥም አያስፈልግም፣ ምክንያቱም በየቀኑ የሚሰራው ስራ ከየት እንደሚሰራ አድማጮቻችንና ተመልካቾቻችን ስለሚረዱት ብዙ ውስጥ መግባት አንፈልግም። ስርዓቱ ያለ የሌለው አቅሙን አውርዶ ስለተሸነፈ ወደ ግልጽ ፕሮፓጋንዳ እየሄደ እንደሆነ ነው የምናየው። የዛሬ ወር አካባቢ ወይምንን እኔም ዳይሬክተሩን በአሸባሪነት ከሶ ነበረ። ከትላንት ወዲያ የሂውማን ራይት ኮሚሽን የሚባለው ወይምንን ባለፈው ለተደረገው ተቃውሞ ኃላፊነቱን ጭኖብናል። ፓርላማው በአሁኑ ወቅት ወይምንን የአሸባሪ ድርጅት ለማለት ድራፍት እያዘጋጀ እንደሆነ እናውቃለን። በዚህ በውጭ ሀገራትም ደግሞ በሰፊ ትልቅ ገንዘብ አፍሰውበት ሎቢስቶችን እየተጠቀሙ ጫና ለመፍጠር እየሞከሩ ነው። በሌሎች ሀገሮች ውስጥም በተለይ በአፍሪካ በሌሎች ሀገሮች ውስጥ በምንቀሳቀስበት አካባቢዎች ላይ የፈለጋችሁን ነገር እንሰጣችኋለን፣ የፈለጋችሁን ውል እንፈርማለን፣ ኦኤምኤን እና የኦኤምኤን ጋዜጠኞች አስቁሙልን የሚል ውትወታ ድለላ እየሰራ እንደሆነ እናውቃለን። እኛ ግን ምንም ድለላ ይምጣ ምንም ውትወታ ይምጣ ስራችንን እንቀጥላለን። ለህዝባችንም ለወያኔም ኃይለማርያምም ለማንኛውም ሶስት ወገን አስረግጬ ማረጋገጥ የምፈልገው የኦኤምኤን አመራር የኦኤምኤን ጋዜጠኞች ህይወታችንንም ቢሆን አሳልፈን ለመስጠት የተዘጋጀን መሆኑንና የኦሮሞ ህዝብ እውነተኛ በሆነ መንገድ የማስተላለፍ አላማችንን የምንቀጥልበት ለአንዲት ሰከንድ እንኳን ወደኋላ የማንልበት አንድ ስቱዲዮ ቢዘጋ ሁለት ሶስት እንደምንቀፍ፣ አንድ ጋዜጠኛችን ቢጠቃ አራት አምስት እንደምናፈራ በፕላን አለን። ያረጋገጥነው ነው። በሂደትም ወደፊትም ቀጥለን የምንሄድበት ነው። ወያኔ ብሪንግ ኢት ኦን ነው የምንለው። የፈለጋቸውን ኃይል ያምጡት፣ የፈለጋቸውን ኃይል የፈለጋቸውን ሙከራ ካደረጉ እኛ እውነት ስላለን 50 ሚሊዮን ህዝብ ከጀርባችን ስላለ እስከ መጨረሻው ተጠናክረን የምንሄድና በመጨረሻ ደግሞ እንደምናሸንፍ የምናረጋግጥ መሆኑን ከዚሁ ቃል ግባላቸው እወዳለሁ። መልካም ጀውሃር፣ እንግዲህ ምናልባት ኦኤምን የበለጠ ተጠናክሮ በአምስት ቋንቋዎች ስርጭት መጀመሩን በዚሁ አጋጣሚ እኔም ለጠቅላይ ሚኒስትሩ ልገልጽለት እወዳለሁኝ። እስኪ ምናልባት ደግሞ አሁን ብዙውን ጊዜ የቀድሞ የኢትዮጵያ ቴሌቪዥን ስራ አስኪያጅ የነበረችው ሶሎሜ ታደሰ ማታ ማታ ባካችሁን ጀዋርን አታምጡብን እንቅልፍ ከልክሎናል በኢትዮጵያ ቴሌቪዥን ስትል አሁን ስዕሎችንም መቀየር ጀምረዋል። ትልቅ እርምጃ ነው። እስኪ የኢትዮጵያ ሰብአዊ መብት ኮሚሽንን ማንሳታችን ካልቀረም እዛም ውስጥም የተነሳውን ሁከት ይሉታል፣ እኛ ተቃውሞ ነው የምንለው፣ ያንን ብጥብጡ እንዲስፋፋ ያደረገው ኦኤምኤን ነው ብለው ኮሚሽኑ ሪፖርት አቅርበዋል። በኮሚሽኑ ሪፖርት ላይ እስኪ ምን አስተያየት አለን? በመጀመሪያ ሶሎሜ እኔን ጠልታ አንተ የወደደች ይመስል እኔ አሁን አውርደው አንተ የቀድሞ አለቃ ስለም ስለምትተዋወቁ ነው የውስጥ አዋቂነት ነው ማለት እኔም ያው መተዋወቅ ነበረብኝ አስቀድም። እንግዲህ ኮሚሽኑ ሪፖርት የሚገርመን አይደለም፣ አዲስ አበባ ላይ ቁጭ ብለው ያደረጉት ነው። በነገራችን ላይ ያ ሪፖርት በተወሰነ ደረጃ አዳምጨው ነበረ። የደህንነት ቢሮ በእነ አቶ በቀለ ገርባ ላይ ያቀረበው የደህንነት መረጃ ተብሎ ለፍርድ ቤት የቀረበው ሪፖርት ኦልሞስት ቃል በቃል ነው የገለልተኛ የሰብአዊ መብቶች ጉባኤ አዘጋጀው ተብሎ የቀረበው። ይሄ ጉባኤ ሪሰርች ያደረገ ሲባል በኦሮሚያ በአንድም ወረዳ አልሄዱም፣ በአንድም ወረዳ አንድም የሆዴድ ባለስልጣን አላነጋገሩም። ህዝቡን የህዝቡ ይቅር ተጎጂዎች ይቅሩ፣ አንድ የሆዴድ ባለስልጣን አላነጋገሩም። የህወሀት ደህንነት ቢሮ የእነ ጌታቸው አሰፋ ከነ አዲሱ ገብረ እግዚአብሔር ጋር ቁጭ ብለው የዶለቱት የትግሬ መሪዎች በኦሮሞ ህዝብ ላይ የኦሮሞን ህዝብ ሲጨፈጭፉ ከርመው ዛሬ ያንን ጭፍጨፋ ተአማኒነት ለማድረግ ያዘጋጁት ነው። በስተመጨረሻ ውጤቱ ምንድን ነው?
ጥፋተኛ የተባለው እንዳለ ኦሮሞ ሆነ ኦኤምኤን ኦኤፍሲ ኦፒዲዮ ራሱ አልቀረችም። ያ ኦነግ በቀስቃሽነት ኦኤምኤን በቀስቃሽነት ኦኤፍሲ ባደራጅነት ኦነግ ደግሞ ኢሬቻ አልቀር ማስቀረ ሲገባው አላስቀረም በማለት አንድ ላይ አጭቆ ነው ኦሮሞ ነው ለኦሮሞ ማራቅ ለኦሮሞ መገደል ኃላፊነቱን መውሰድ ያለበት ጥፋተኛው የኦሮሞ ድርጅቶች ናቸው የሚል ነው የመጣው። ታዲያ ለምን ይገርማል? አባይ ጻሃየ ባወጀው ጦርነት ሳሞራ ዩኑስ ባዘዘው ጦር እንደጌታቸው ጉርዱ ረዳ ባናፈሱት ወላፈን አዲሱ ገብረ እግዚአብሔር መርማሪ ሆኖ ከቀረበ ውጤቱ በኦሮሞ ላይ እንደሚወሰን ምንም የሚያከራክር ጉዳይ የለም። በአጠቃላይ የምናየው ነገር ምንድነው? የህወሓት ትግራይ መሪዎች ኦሮሞ ላይ ጦር አዘው ኦሮሞን አጨፍጭፈው መገደል ትክክል ነበረ? ያስገደለ የገደለ ኦሮሞ ነው የሚል ድምዳሜ ላይ ደረሱ። ከኦኤምኤን ረገድ ኦኤምኤን ላይ የቀረበውን ክስ ስታየው ኦኤምኤን ሲያነሳሳ ነበረ፣ ኦኤምኤን ነው መንስኤው፣ አስፋፍቶታል የሚሉ ነገር አለ። ወደኋላ ሄደን እንመልከተው። ይሄ ተቃውሞ የተነሳው እኛ የኦሮሞ ህዝብ የረጅም ጊዜ ትግል አካል ነው፣ ግን በቅርብ ጊዜ የተነሳውን ስናየው ህወሓት በአባይ ጸሐየ ጠንሳሽነት የአዲስ አበባን ከተማ እጥፍ በጥፍ አሳድጎ 200 የኦሮሞ አባወራዎችን በማፈናቀል የራሱን ህዝብ ለማስፈር ባመጣው ማስተር ፕላን ብዙ ተቃውሞ ነው የተጀመረ። ይህ ተቃውሞ ደግሞ የኦነግ የውጭ ኃይል ብቻ የተቃውሞ ሳይሆን በመንግስት ውስጥ ያሉ በዛ ሀገር ያሉ መንግስት ያን ስርዓት ራሱ የሚደግፉ ተላላኪ የሆኑ ድርጅቶች ግለሰቦች የተቃወሙት ጉዳይ ነው። ለዚህ ተቃውሞና ለዚህ ግጭት ያነሳሳው አንድ ማስተር ፕላን ብሎ ህወሓት ያመጣው ፕሮጀክት ነው። ሁለተኛ ያንን በተቃወሙት ሰዎች ላይ የተተኮሰው ጥይትና አፈና። የሚገርመው ስርዓቱ ራሱ እኮ አምኖ ማስተር ፕላኑ ትክክል አይደለም ስህተት ነበረ ብለዋል። ስለዚህ ማስተር ፕላኑ ስህተት ከሆነና ትክክል ካልነበረ ተጠያቂ መሆን ያለበት ማስተር ፕላኑ ሲገፋ የነበረው አካል ነው አባይ ጸሐዬ። ህዝብን በህዝብ ላይ ጦሩን በማዘዝ ህዝብን ሲያገድል የነበሩት ሳሞራ እና ጌታቸው አሰፋ ናቸው። ሰው መገደሉን አምነዋል። ሰው መጨፍጨፉን አምነዋል። ለዚህ መጠየቅ ያለባቸው ጌታቸው አሰፋ እና ሳሞራ ዩኒት ናቸው። በህዝቡ ላይ በጣም አጸያፊ ፕሮፓጋንዳ ሲያደርጉ የነበሩት በዚህ ምክንያት ከስልጣናቸው ተገጽተው የተነሱት እነ ጌታቸው ረዳ ናቸው። እነሱ ናቸው መጠየቅ የነበረባቸው። ኦኤምኤን የሰራው ስራ ምንድን ነው? እንደ ማንኛውም ሚዲያ በኢትዮጵያ ውስጥ የሚካሄዱ ክስተቶችን በተለይ በኦሮሞና ኦሮሚያ ላይ በማነጣጠር እንዘግባለን። ማስተር ፕላኑ ውዝግብ ሲጀመር ዘገብ ነው። ተቃውሞ ሲመጣ ተቃውሞን ዘገብ ነው። ሰው ሲገደል ዘገብ ነው። ህዝቡ የሚወስደውን እርምጃ ዘገብ ነው። ይህ የሚዲያ ፕሮፌሽናል ሪስፖንሲቢሊቲ ነው። እኛ ብቻ አይደለንም። ኦፍኮርስ እኛ የኦሮሞ ሚዲያ እንደመሆናችን ከማንኛውም ሚዲያ የበለጠ አትኩሮት ሰጠን ሌት ተቀን ሰጠንበት ስንዘግብ ነበር። ሌላው ሚዲያ የኢትዮጵያ ሚዲያ ይሁን የዓለም ሚዲያ በሰዋት የዘገበው ጉዳይ ነው። እነሱን የሚያናዳቸው ምንድን ነው? ሰውን ገለው መገደሉ እንዳይታወቅ፣ ሀገር ዘርፈው መዘረፉ እንዳይታወቅ፣ ኦሮሞን አፈናቅለው አሰድደው መሰደዱ እንዳይታወቅ፣ ኦሮሞም እንዳይሰማው ዓለምም እንዳይሰማ ነው። ያንን ደግሞ ለበፊቱ 24 ዓመታት ተሳክቶላቸው ነበር። ከዛ ወዲህ ግን ኦኤምኤን ከተቋቋመ ወዲህ ግን ኮሽ ያለችውን በሙሉ ስለምንዘግብ ሚስጥራቸውን ከቀበሌ እስከ ቤተ መንግስት ከበር ዘግተው የሚዶሉታቸውን ሚስጥሮች እና ሴራዎች እና ደባዎች እያጋለጥን ህዝቡን ለማስረዳት ስለቻልን የጎን አጥንት የጎን ውጋት ሆነንባቸው። ይሄንን ተረድተው ነው ይሄዱ ያሉት። በሰራነው ስራ ደግሞ እንኮራበታለን። እንዳውም የቀሩን ነው የሚጸጽተኝ ከዚህ የበለጠ አለመስራታችን እንጂ እስካሁን ለሰራነው የምንኮራበት ነው። ለዚህ ለሰራነው ሙያዊ ስራ ለኦሮሞ ህዝብ ላተረፍነው ድል የስርዓቱን ደባ የስርዓቱን ሸርና የጅምላ ግድያ በማጋለጣችን የምንኮራበት እንጂ የምናፍርበት አይደለም። ይህም በማድረጋችን አይደለም ክስ አይደለም ስም ማጥፋት ብንሰቀል ራሱ ፈገግ እያልን እንጂ
ለአንድ ሰዓት ማን ኮሳ ማን ወደኋላ ማን ሸማቀቅ መሆኑን መረዳት እንዳለባችሁ ነው የሚታየው። አቶ ጆር በዚህ አጋጣሚ የጠቅላይ ሚኒስትሩ ኃይለ ማርያም ደሳለኝ ገለልተኛ መርማሪ ኮሚሽን አንድ ከየውጭ መርማሪ አካል እንደገባ ፍላጎት የለንም እኛ ራሳችን እንችላለን ነው ያለው። ሌላው ደግሞ መርማሪ ኮሚሽኑ ገለልተኛ ነው፣ በተለይ ታጣቂ ኃይሎቹ በህዝቡ ላይ የወሰዱትም እርምጃ ተመጣጣኝ ነው፣ ስለዚህ መርማሪ ኮሚሽኑ እጅግ ገለልተኛ ነው፣ የተዋጣለት ስራ ነው የሰራው ነው ያለው። ያ ገለልተኛ እኮ እንደው ቢያስመስሉት እኮ እንደው አንድ አማራን ወይም አንድ ጉራጌን አንድ ሶማሌን እዛ ቢያስቀምጡት እንዲያ አትሊስት ልታስመስሉት ይችላል። አዲሱ ገብረ እግዚአብሔር ማለት የህወሓት ነባር ታጋይ ነባር አባል አምና ከነ ዶክተር ጸጋዬ ጋር ቀርቦ በሬዲዮዎች ላይ ሲከራከር መንግስት የወሰደው እርምጃ ሲያንሰው ነው መጨመር አለበት ብሎ ሲከራከር የነበረ ካቻምና ህወሓት የአገሪቷን ፓርላማ 100% አሸንፏል ብሎ ማህተብ የመታለት ከወያኔዎች ሁሉ አይን ያወጣ ወያኔ ነው። ኦኬ ይህ ሰውዬ ባልደረቦቹን አገር አብሮ የሚዘርፉትና ህዝቡን አብሮ የሚገሉትን ባልደረቦቹን ጥፋተኞች እንዴት ይበል? ገለልተኛ ሳይሆን የኢህአዴግ እንኳን አይደለም። በዚህ መልኩ ላስቀምጠው፣ ይሄ ኮሚሽን አይደለም የኢትዮጵያኖች የገለልተኛ ወገን መሆኑ ይቅርና የኢህአዴግ እንኳን አይደለም፣ የህወሓት ኮሚሽን ነው። የትግራይ አመራሮች አዋቅረውት በትግራይ መሪ የሚመራ በኦሮሞ ህዝብ ላይ የታውጆ በኦሮሞ ህዝብ ላይ የደረሰውን በደልና የግፍ ግድያ ትክክለኛ ነበረ ተመጣጣኝ ነበረ እንዲል የተዘጋጀ ሪፖርት ነው። እዚህ ሪፖርት ውስጥ እዚህ ኮሚሽን ውስጥ ከላይ እስከታች ሲሰራ የነበረው በደህንነቶች ነው። ይህ ሰው የደህንነት አባል የሆነ ከደህንነቶች ጋር በቅርብ የሚሰራ ሪፖርቱን እኔ ማንንም ቻሌንጅ አደርጋለሁ ኢትዮጵያ ውስጥ ያሉ ሎየሮችን ይሄንን ሪፖርትና እነ በቀለ ገርባ ላይ የቀረበውን ክስ ጎን ለጎን አቅርቡትና አዩት። በደህንነት ቢሮ የቀረበው ወርድ ፎር ወርድ ነው ወስዶ ያስቀመጠው ሰው። ስለዚህ ይሄ ነገር ገለልተኛ ሊሆንም አይችልም። አይደለም የውጭው ዓለምና የተቀረው ኢትዮጵያ ህዝብ ኢህአዴግ ውስጥ ያሉ የፖለቲካ ድርጅቶች እንደ ገለልተኛ አልተቀበሉትም፣ አይቀበሉትም። ጠመንጃ ፈርተው ብቻ አጨብጭበው እንደወጡ ነው የምናየው። እዚህ ላይ ጀዋር የማስተር ፕላኑን ጉዳይ አንስተሃል። ማስተር ፕላኑን ልክ እናስገባቸዋለን ብሎ የዛተው አባይ ፀሐይ ነበር። መጨረሻ ላይ ግን የአስተዳደር ችግር ነው። በተለይ ደግሞ ወደ ኦፒዲዮ ነበር የመለሰው መጨረሻ ኢንተርቪው በሰጠበት ሰዓት። አሁንም በዓለም ላይ ከፍተኛ የተባለውን እልቂት ከሶስት እስከ አምስት ሚሊዮን በሚሆነው ህዝብ ላይ የውርጅብኝ የጥይት ውርጅብኝ ከላይም ከታችም የወረደበትን የእሬቻውን በዓል ወንጀል ወደ ኦፒዲዮ ነው የገፉት። በተለይ አገሪቷን እየመሩ ያሉት የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት፣ ይህ ለምን ይመስልሃል? ይሄ እኮ በኦሮሞ ላይ የታወጀ ጦርነት ነው። ይሄ በኦነግ ላይ በኦኤፍሲ ላይ ምናምን አይደለም፣ በአጠቃላይ በኦሮሞ ላይ የታወጀ ጦርነት ነው። ትግሉም የተካሄደው በደንብ እነሱ እንደሚያውቁት በፖለቲካ ድርጅት ሳይሆን በሁሉም ኦሮሞ ነው። በስርዓት ውስጥ ያለው ኦሮሞ፣ ከስርዓት ውጭ ያለው ኦሮሞ፣ ሁሉም በየፊናው የተደረገው ትግል ነው። በተለይ በውስጥ የተደረገው ትግል በጣም ስለጎዳቸውና ስርዓቱን ስለቦረቦረው ከፍተኛ ቁጭት ውስጥ ገብተው እስከ ዛሬም ጥርሳቸውን እየነከሱ እነ አባይ ፀሐዬ በኦፒዲዮስ ባሉ ግለሰቦች ላይ በሚጠረጥሯቸው ግለሰቦች ላይ ሳንጃቸውን እንደመዘዙ ነው ያሉ። ግልጽ ሆኗል። ኢትዮጵያ ውስጥ ያለ ፖለቲካ እንግዲህ ያለው ትግል በህወሓትና በኦሮሞ ህዝብ መካከል እንጂ በህወሓትና በሌላ ፖለቲካል ፓርቲ መካከል አይደለም። ለዚህ ደግሞ መረጃው የህወሓት ራሱ አቋም ነው። ነጥሎ የመንግስት አካል ኃላፊነት አለበት፣ መቀጣት መከሰስ አለበት ብሎ አዲሱ ገብረቢያዊ ሲናገር በቀጥታ የኦህዴድ ባለስልጣናት ነው ብድግ አድርጎ ኃላፊነት ያስቀምጠው። ፌዴራል ፖሊሶች ሰው ገለዋል። የፌዴራል ፖሊስ አዛዦችን ስማቸውን አልጠራም። ትክክል፣ ተመጣጣኝ ስራ ነው የወሰዱት። የአጋዚ ጦር እርምጃ ወስዷል። የአጋዚ ጦርን ግን ኢምፕሊኬት አላደረገም። የሀገሪቷ ኦህዴድ አጠፋ አላጠፋ የኦሮሚያ ባለስልጣናት አጠፉ አላጠፉ፣ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነው። ኢታማዦር ሹሙ አሞራ ዩኑስ ነው። የደህንነት ኃላፊው ጌታቸው አሰፋ። እነኚህ ናቸው በማንኛውም የጸጥታ ጉዳይ ላይ ኃላፊነት
final say ያላችሁ no matter who did what በኢትዮጵያ ውስጥ ማን ምን ገደለ በመጨረሻ ሐላፊነት መውሰድ ያለባቸው እነዚህ ሶስት ግለሰቦች ናቸው። እነኚህ ሶስት ግለሰቦች አንድም ቦታ አልተጠቀሱ። በአጠቃላይ ስራው የተደበደፈው በኦሮሞዎች ላይ በውጭ ያሉ ኦሮሞዎች በተቃውሞ ሰልፍ ያሉ እንዲሁም ደግሞ በመንግስት ያሉ ኦሮሞዎች ላይ በተለይ ደግሞ በሚያሳፍር መልኩ ኦህዴድ እና የኦሮሚያ ክልል አስተዳደር ኢሬቻን መሰረዝ ነበረበት። ሊታሰብና ሊቀር የማይችል ጉዳይ እንደሆነ እየታወቀ እዛ ላይ ሄደው ሰው የጨፈጨፉት የኦሮሚያ ፖሊሶች አልነበሩ። የኦሮሚያ ፖሊስ ዩኒፎርም ለብሰው ሄደው የገደሉ አትግቡ እየተባሉ የኦሮሚያ ፖሊስ አዛዦች የኦሮሚያ ማስተዳደር አትግቡ የኛ ፖሊስ ማረጋጋት ይችላል እየተባሉ ሄደው በህዝቡ ላይ ውርጅብኝ ያወርደው ህዝብን ሲፈጅው የነበሩት የፌደራል ስብ የተቋቋሩ የተቋቋሙት የትግራይ ወታደሮች ናቸው። ሌላውን እንተው እሺ። ኦኬ ስቴት ኦፍ ኢመርጀንሲ ወይ ነው ያስቸኳይ ጊዜ አዋጁ ከታወጀ በኋላ በአጠቃላይ የሀገሪቷ የጸጥታ ጉዳይ በፌደራል መንግስት ስር ገብቷል። ይሄ አዋጅ ከታወጀ በኋላ ቀላል ሰው አልተገደለም፣ ቀላል ሰው አልተሳሰረም። ለዛ ማነው ኃላፊነት መውሰድ የነበረበት? ኦፒዲዮ ምንም ስልጣን አልነበረውም። በአዋጅ ስልጣኑ ሙሉ በሙሉ ተቀምጦ ነበር። ከዚህ ላይ ክሊር የምናየው ደግሞ ወደፊትም እየገባንበት ያለ ነው፣ ፍንጮች እየታዩ ያሉት ከእንግዲህ በጠራና ክሊር በሆነ መልኩ አንዳንዶች መሀል ላይ የሚዋዥቁ ኦሮሞዎች አይጠፉም። ግን ክሊርሊ እየመጣ ያለውና እየታየ ያለው እየተዘጋጀንበት ያለንበትና የምንዘጋጅበትም ነገር ምንድን ነው? ህወሓት በኦሮሞ ህዝብ ላይ ያወጀውን ጦርነት በድብቅ ከሚያደርገው ስራ ግልጽ በሆነ መልኩ እያወጀ እየመጣ ስለሆነ ይህ ለእኛም የውስጥ ጥንካሬ የሚሰጠን ኮንፍሊክቱንም ክሊር እና አብሶሉት የሚያደርገው በመሆኑ አይ ቲንክ ሊመሰገኑ የሚገቡ እንጂ ብዙም የሚያናዳ አይመስለኝም። መልካም እስኪ እንደምትቸኩል አውቃለሁ፣ ከስራ ላይ ነው ያስኩ ጀዋር። አንድ በአሁኑ ሰዓት ህዝባዊ ወያኔ ትግራይ ያለበትን ሁኔታ ምክንያቱም በተለይ ትግሉ የተነከረበትን የኦሮሞን ህዝብ ከሌላው አካባቢ ጋር ለማጋጨት ያደረገው ሙከራም እምብዛም አልተሳካለትም። የአስቸኳይ ጊዜ አዋጅ ተብሏል፣ ብዙም ውጤት አላስገኘም። ያንን ህዝባዊ እንቅስቃሴ ከዛ አላዳነውም። እንደገና ደግሞ ድሮ የማይነካቸውን አንዴ በአድንን ይነክሳል፣ አንዴ ኦፒዲዮን ይነክሳል፣ ሌላ ጊዜም የደቡቦችን ነው። ስለዚህ አሁን እንደ ሚዲያ ኃላፊም ይሁን እንደ ፖለቲካ ተንታኝ እንዴት ታያለ ህዝባዊ ወያኔ ሀርነት ትግራይ ያለበትን ደረጃ? ከዚህ በፊት እንዳልኩት ህወሓት ጭንቅላቷ የተቆረጠች ዶሮ ነች። ፈርጣማ አካል አላት፣ ስቲል ወታደራዊ አቅሙ አለው፣ የደህንነት የተወሰነ አቅሙ አለው። ጭንቅላቱ ግን ከመለስ ጋር ሄዷል። ሬኔ ለፎርት ነው ዛሬ ሁለት ወር አካባቢ የፍሬንች ስኮለር መለስ ፓስወርዱን ይዞ ሄዷል። ገና አሁን ኪቦርዱን እየደበደቡት ነው እና ፓስወርዱን ማግኘት አልቻለም። ችግሩ ምንድን ነው? ፓስወርዱ ደግሞ በሌላ ቦታ እየተሰረቀባቸው እና ህወሓቶች በከፍተኛ ኮንፊውዥን ውስጥ ነው ያሉት። ትናንትና የሚባለውን ነገር ተመልከተው፣ አባይ ፀሐዬ የጥራት ምናምን ተቋም አድርጎ ኃይለማርያምን ሌሎቹን ሲዘልፍ ከረመ። ኃይለማርያም ትናንት ሲጠየቁ እኔ እንዲህ የሚባል ጥናትም አይቼም አላውቅም፣ አይመለከተኝም ጥናት ይሁን ሱፐርቪዥን አላውቅም ነው ያለው። ዘር ኢዝ ኖ ኪንግ ኢን ሂር። ወንበሩ አሁንም ወንበሩን ያንን ኃይለማርያምን አስቀምጠውበታል፣ ግን ለዛ ወንበር ክብር እና ስሜት የላቸውም። በውስጣቸው ደግሞ የአለቆች አለቃ የለም፣ የጎበዝ አለቃ እስካሁን የለም። ስለዚህ በውስጣቸው ከፍተኛ ችግር አለባቸው። ከዛ ባለፈ ግን የሌሎቹ ድርጅቶች ናቹራሊ ቲፒኤልኤፍ ዲኬይ እያደረገ በሄደ ቁጥር እነሱ ሲያፍኑት የነበሩት ችግኞች ደግሞ እየጠረከሩ መጥተዋል። በተለይ በብአዴን እና በኦፒዲዮ ውስጥ ጥንካሬ እየመጣ ነው። የብአዴኑን የአማራን ክልል አስተዳደር ገዱን ለማውረድ ያልተደረገ ወከባ የለም፣ ያልተደረገ ዘመቻ የለም። ዘይ ኩድን ዱ የድሮ እኮ ቲፒኤልኤፍ ቢሆን ድራሽን ነው የሚያጠፋው፣ ምንም ማድረግ አልቻሉ። ይህ የሚያሳይ የህወሓት አቅም አዎ የተወሰነ መስል አላቸው፣ ግን ያንን መስል ያንን ጡንቻ አስተባብሮ እርምጃ ሊወስድ የሚችል አካል እንደሌለና ሪጂናል ፓርቲዎቹ እየተጠናከሩ የሄዱበት ሁኔታ ነው የምታየው። በብአዴን ደረጃ በኦህዴድ ደረጃም እየተደረገ ያለው ነገር ከዛ በበለጠ ሁኔታ ነው እየተሄደ ያለው እና ይህ የሚያሳየው የኢህአዴግ የውስጥ መብሰልሰል እየተጠናከረ እየሄደ ያለበት ሁኔታ ነው ያለው። ወደፊት በስፋት የምንገባበት ነው።
ይሄ ኦፖርቹኒቲ ድልም አለው ከፍተኛ አደጋም ይዞ የሚመጣበት ሁኔታ ነው ያለው። ህዋ ዲሞክራሲያዊ መንገዶች አሉ። ስቴት ኦፍ ኢመርጀንሲ በተለይ ይሄ የአስቸኳይ ጊዜ አዋጅ ብለው ያመጡት ሁለት ነገር ነው። አንደኛ ፈረንጆቹን ነገሮቹን በኮንትሮል ስር ነው ያለን፣ እንቆይ ቁጥጥር ነው ያለን፣ ስለዚህ ጥላችሁን አትሽሹ የሚል የአሹራንስ እርምጃ ነው። ሁለተኛ ግን በኢህአዴግ ውስጥ ያሉት ፓርቲዎች እያፈነቀጡ ስለሆነ እነሱን ስልጣን ነጥቆ ልክ የማስገባት ስትራቴጂ ነው ተጠቅመው ወደዛ የገቡበት። ያም አልተሳካም። ኦፍኮርስ የበለጠ እያጠናከራቸው ነው የወጣው። ህዝቦችን በህዝቦች ለማጋጨት ብዙ ሞክረዋል። በአፋርና ኦሮሚያ፣ አማራ ውስጥ በቅማንትና በአማራ መካከል፣ በጋምቤላ ውስጥ ያሉ ብሔሮችን የማጋጨት፣ በደቡብ ውስጥ ያሉትን የማጋጨት ሙከራ፣ በኦሮሚያና በሶማሌ መካከል አቢኢሌን ተጠቅመው የራሳቸው ጦር እያዘዘ ብዙ ሰው ሞክረዋል። በኦሮሚያ ውስጥ የተደረገውን ግን በደንብ መረዳት አስፈላጊ። የህወሓት አዛዦች እነ ጀነራል ኳታር በሚያዙት ጦር 26 ብርጌድ የሚሆን ጦር ተያዞ ኦሮሚያን በአምስት ዞኖች ነው የወረደበት። ያ የሚፈልጉት አንደኛ ኦፍኮርስ ህዝቡን ዲስትራክት የማድረግ ነው። ሌላው ደግሞ ኦፍኮርስ የሶማሌና የኦሮሞን ህዝብ ለበለጠ ግጭት ለማስገባት ነው። ስዩም መስፍንና አባይ ጸሐዬ ኦገስቱን ባደረጉት ረጅም እንትን ያወጁት ጦርነት ነበር። የኦሮሞ ህዝብ ግን ከውስጥም ከውጭም አብሮ ስላለ ፈርጠም ባለመልኩ ራሱን በመከላከል ከፍተኛ ኪሳራ ስላደረሰባቸው አሁን ሌላ ዘዴ አምጥተው ሰላም ሰላም እያሉ ያለበት ሁኔታ ነው ያለው። እንዲህ አይነት ሂደቶች አይ ቲንክ የፌደራል ሲስተሙንም በጣም እየጎዳው የመራራቅ ሁኔታዎችን እየፈጠረ እየሄደ እንዳለ እናያለን። አይ ቲንክ ሌሎች ኃይሎች ይህንን በጥንቃቄ ማየት አለባቸው። እኛ እንደ ሚዲያ በላሳትርልና እኛ እንደ ሚዲያ ይህንን ነገር በደንብ እንረዳለን። እኛ የትግል ሚዲያ ነን እና የኦሮሞ ህዝብ ትግል ሚዲያ ነን። የትግል የኦሮሞ ህዝብ የትግል መሳሪያ ነን፣ አካል ነን። ይህ ስንል ግን የሌሎች ህዝቦችና የሌሎች ማህበረሰቦች ጉዳይ አያሳስበንም ማለት አይደለም፣ ያሳስበናል። ስለዚህ በምናደርገው ዘገባ ላይ በምናደርገው ፕሮግራሞች ላይ የኦሮሞን ህዝብ መብትና ጥቅም ማስከበርን ማዕከላዊ ባደረገ መልኩ፣ ሆኖም ግን አካባቢ ጸጥታን በህዝቦች መካከል ያሉ ነገሮች ወደ ባሰ ሁኔታ እንዳይሄዱ የህዝቦች ጦር በስርዓቱ ላይ ብቻ ባነጣጠረ መልኩ እንዲሄድ አስፈላጊው ሚና ለመጫወት ቃል ገብተን የገባንበት ነው። ባለፉት ሶስት ዓመታትም ኃላፊነት በተሞላው መልኩ ስንሰራም ነበረ። ካለፉት ሶስት ዓመታት በተሻለ መልኩ ለመስራት አላማ አለን። በተለይ በተለይ ደግሞ አሁን በጀመርነው የሚዲያ ዲፕሎማሲ በምንለው የአካባቢው ህዝቦች፣ የአካባቢው መንግስታት እንዲሁም የዓለም መንግስታት ስለ ኦሮሞ ህዝብ አጀንዳ፣ ስለ ኦሮሞ ህዝብ አላማ በደንብ እንዲረዱ፣ ከዛም አልፎ ደግሞ የኢትዮጵያ ውስብስብ ፖለቲካ ሁሉን ወደሚጠቅም መንገድ፣ ኦል ኢንክሉሲቭ ወደሆነ መንገድ እንዲሄድ በቂ ግንዛቤ እንዲያገኙ የጀመርነው መጠነ ሰፊ ስትራቴጂ አለ። በሚቀጥሉት ዓመታት ውስጥ በስራ ላይ የምናውለው ኦልሬዲ የጀመርነው ስራ አለ። ይህንን የምንቀጥልበት ነው። ለአድማጮቻችንም ሌላውም ማረጋገጥ የምንፈልገው ኢትዮጵያ የገባችበትን የፖለቲካ ቀውስ በደንብ እንረዳዋለን። በዚህ ቀውስ ውስጥ የእኛ ሚና ትልቅ እንደሆነ የምንረዳው እንጂ የምንክደው አይደለም። ይህንን ሚና ደግሞ ኃላፊነት በተሰማበት በስትራቴጂ በተመራ መልኩ ለመወጣት አላማ አለን። ስትራቴጂ ነድፈን ይሄንን ያለበት ሁኔታ ነው። በጥንቃቄ ይሄንን ያለበት ሁኔታ ነው። እንግዲህ ይህንን ህዝባችን እንዲረዳ እንፈልጋለን። እንግዲህ የኦሮሚያ ሚዲያ ኔትወርክ ዳይሬክተር አቶ ጀዋር መሐመድ፣ ባለች ትንሽ ጊዜ ውስጥ ቀርበህንን መግለጫ ስለሰጠህን ከልብ እናመሰግናለን። እንግዲህ ክቡራንና ክቡራት አድማጮቻችን፣ በቅርቡ በኦሮሞ ህዝብና በኦሮሚያ ሚዲያ ኔትወርክ ላይ በህዝባዊ ወያኔ ሓርነት ትግራይ የተጀመረውን ዘመቻ በማስመልከት ያዘጋጀነው ዝግጅት በዚህ እንቋጫለን። መልካም ቆይታ። አመሰግናለሁ።